መረጃ የማግኘት መብት ዜጎች መረጃን ከማንኛውም መንግስታዊ አካል ለመጠይቅ ለማግኘትና ለማስተላለፍ ያላቸውን መብት የሚያረጋግጥ ነው በተለይም የመንግስት ተቋማት ስለሚያከናውኑ ስራ ተገቢውን መረጃ በመገናኛ ብዙሃን በኩል የመስጠት ኃላፊነት ቢኖርባቸውም ሲከለክሉ ይታያል አዲሷአልታ ቴሌቪዥን ችግሩ ከምን የመነጨ ነው ሲል የህዝብ እንባ ጠባቂ ተቋምን አነጋግሯል የህዝብ እንባ ተቋም የመረጃ ነጻነት ህግ ማስተግበር ዋና ስራ አስፈጻሚ ማና ያለሙ በመረጃ ነጻነት አዋጅ የሰፈረው የተቋማት መረጃ አሰጣጥ ድንጋጌ ውስብስብና በርካታ ችግሮች ያሉበት ነው ሲሉ ይገልጻሉ በህገ መንግስቱ ላይ ለሚዲያ የተሰጠውን ያክል ትኩረት ወይም ደግሞ በህገ መንግስቱ ላይ ልዩ ጥቅም እንዳተጠበቀለት ተቀመጠውን ያክል በመረጃ ነጻነት አዋጅ ላይ አልተቀመጠለትም እንደ ማንኛውም ዜጋ ነው ሚዲያ መረጃ የሚያገኘው እንደ ማንኛውም ሰው ነው በተለየ ሁኔታ ትሪት የሚደረግበት የህግ ማቀፍ አልተቀመጠለትም አለ እንኳን ቢባል የህግ ማቀፉ ምንድ የሚኖረው አጣዳፊና አስቸኳይ መረጃን በተመለከተ ለህዝብት አንገብጋቢ መረጃዎች ለማዝበብ ተፈልገበት ሰት የተቀመጠው የጊዜ ገደብ ነው እሱም በአስር ቀን ውስጥ ይባል በሚል የሚቀመጠው ይህ አስር ቀን ራሱ ለሚዲያ በቂ ነው የሚል ነት የለንም ምክንያቱም ለህዝብ መረጃን የሚያደርስ አካል በራሱ ዲፋይን አልተደረገም አዋጁ አንቀጽ 149 ላይ በ10 ቀን ውስጥ ሊሰጠው እንደሚገባን የሚያስቀምጠው የመረጃ ነጻነት አዋጅ መረጃን በተገቢው መልኩ በማይሰጡ ተቋማት ላይ የተቀመጠው አሰራር ተጠያቂነትና አስገዳጅነት ይጎሏል ሲሉ የተቋሙ የመረጃ ነጻነት ህግ ማስተግበር ዋና ስራ አስፈጻሚ ተናግሯል አንዱ ይሄ የመረጃ ነጻነት አዋጅ የሚተችበት አንዱ ምክንያት ምንድን ነው አስገዳጅ የግድንጋጊዎች አለማስቀመጡ ነው በመንግስት ተቋማቶች ላይ መረጃ በሚከለከሉበት ሰዓት ምንድን ነው የሚቀማ የተቀመጠው የሚያስቀምጠው ድንጋጌ ምንድን ነው አንድ ሆን ብሎ መረጃው ላለመስጠት አስቦ ያበላሸ እንደሆነ የደበቀ ከሆነ የከለከለ ከሆነ ይቀጠል ይላል በስራት ወይም ደግሞ በገንዘብ መቀጫ ወይም በሁለት አመት ይላል ሆን ብሎ መደበቁንና መከልከሉን በመከልከል አስቡ ላለመስጠት አስቦ ሆን ብሎ የሰራውን ነገር ለማስረዳት ደግሞ ሸክሙ ማጋኑ ያለ ሚዲያው ላይ ነው ያለው ሚዲያ ያንን በዛ ደረጃ ላይ በእርግጥም ወይም ደግሞ የመንግስት አካል መረጃውን ሆን ብሎ ላል መስጠት ለመደበቁ ማስረጃ ማግኘት ይችላሉ ትልቁ ነገር ማስረዳት ይችላሉ ተቋማት መረጃው ባለመስጠታቸው የመገናኛ ብዙሀን በህግ ለመጠየቅ ቢፈልጉ አዋጁ እንዴት መጠየቅ ይችላል የሚለው ክፍተቶች ያሉበትና መስተካከል ያለበት ነው ተብሏል የመንግስት አካላቶች ወይም ደግሞ ተቋማቶች ሀላፊነታቸውን ግዴታቸውን ባልተወጡ ምንድነው የሚገባው የምሆን የሚገባው ብቻ ሳይሆን በምን አይነት የአስራ ስርአቱን ተጠያቂነት መረጋገጥ ያለበት የሚለው ነገር መቀመጥ መቻል አለበት አሁን ይግባኝ ሂደቱ በተለይ ከሚዲያ ጋር የግባኝ ሂደቱ የተንዛዛ አስር ቀን ያቆያል በግባኝ የሚጠብ የሚቀርብለት የተቋሚ በላይ ኃላፊ ሰላሳ ቀን አለ ኢትዮጵያ ህዝብ በአጠባቂ ተቋም ጋር ሰላሳ ቀን አለ ፍርድ መቶ ቀን ይሆናል በመቶ ቀን ውስጥ ይህን ፕሮሰስ ሄዶ ለማግኘት ምን አይነት አፒታይት ይኖሯል አንድ የሚዲያ ባለሙያ መቶ ቀን ሙሉ ጠብቆ እንግዲህ መረጃ እንኳን በፍርድ ቤት ፍርድ ቤት ላይ ይሰጥ እንኳን የሚባል መቶ ቀን የሚፈጅው የመንግሥት አሰራርና መልካም አስተዳደር የማጠናከርን ዓላማን ከግብ ለማድረስ የዋጅ ማሻሻያ ማድረግ እንደሚገባ የህዝብንባጠባቂ ተቋም ገልጿል